ሰላም የተወደዳችሁ እግዚአብሔር እንዳምሳሉ የፈጠረ ሰላም ለእናንተ ይሁን። የጸሎት ኃይል የጸሎት ጉልበት የገባው የተረዳ አለ ለሌሎች እጅጉ የሚያስፈልግና ጠቃሚ ስለሆነ ፕሊስ በእግዚአብሔር ፊት ጉልበታችን ዛሬ ከሳምንቱ የመጀመሪያው ቀናችንን ለእግዚአብሔር አሳልፈን የምንሰጥበት ሳምንታችንን ለእግዚአብሔር አሳልፈን የምንሰጥበት ጊዜ ስለሆነ አብረን በእግዚአብሔር ፊት ጉልበታችንን እናስገዛ፣ እንጸልይ። አንድ ላይ አብረን እንጸልይ። አሜን። አቤቱ እግዚአብሔር አምላካችን ሆይ እናመሰግንሃለን። እነሆ በፊትህ ዛሬ ተገኘን። ትናንትን በአንተ አለፍን፣ ዛሬን በአንተ አለን፣ የነገውን ደግሞ አንተ ታውቃለህ። እግዚአብሔር አምላካችን ሆይ ዛሬ በፊትህ መገኛታችን እግዚአብሔር አባት ሆይ በአንተ ምሕረትና ቸርነት እንደሆነ እንድንረዳ ማስተዋል ጥበብን እንድትሰጠን እንለምንሃለን። እግዚአብሔር አባት ሆይ እያንዳንዷ እንቅስቃሴያችን በአንተ እግዚአብሔር አባት ሆይ እይታ ውስጥ እንድትሆን እንድትረዳን እንድታግዘን እግዚአብሔር አባት ሆይ ስንወጣ ምን እንደሚገጥመን አናቅም። እግዚአብሔር አባት ሆይ በአንተ ጥበቃ ውስጥ በአንተ እይታ ውስጥ ካልሆንን እግዚአብሔር አባት ሆይ እጅግ አስቸጋሪ ነውና ስጋችን ላልተገባ ዓላማ እግዚአብሔር አባት ሆይ ለመገዛት እጅጉን ቅርብ ነው። እግዚአብሔር አባት ሆይ ስለዚህ እኛነታችንን ለአንተ እንድናስገዛ ብልቶቻችንን ሁሉ እግዚአብሔር አባት ሆይ ለአንተ እንድናስገዛ እግዚአብሔር አባት ሆይ ራሳችንን እንድንቆጣጠር እያንዳንዱ እንቅስቃሴያችን በአንተ እይታ ውስጥ እንድታልፍ እንጸልያለን። እግዚአብሔር አባት ሆይ ወደ አንተ መቅረብ የምንችልበትን ጸጋ ስጠን። እግዚአብሔር አባት ሆይ ስናገኝ ትምክህተኝነታችን ኩራታችን እጅጉን እግዚአብሔር አባት ሆይ የሚያሳዝን ነው። እንዲሁም ደግሞ እግዚአብሔር አባት ሆይ ስንታመም ስንደክም ደግሞ እግዚአብሔር አባት ሆይ በጣም ምስኪኖች እንሆናለን። እግዚአብሔር አባት ሆይ እባክህን ከዚህ ማንነት እንድታወጣን የፈጠርከን አንተ ለአንተ እግዚአብሔር አባት ሆይ እንድንገዛ ጉልበታችንን ለአንተ እንድናስገዛ እንድትረዳን እንለምናለን። ሰላም ጤንነታችንን እግዚአብሔር አባት ሆይ እንድትጠብቅ እንድትረዳ እንድታግዘን ስንወጣም ደግሞ ከፊታችን መንገዳችንን እንድትመራን እንጸልያለን። ቀናችንን ለአንተ አወጅን። እግዚአብሔር አባት ሆይ ስለ ነገው አንተ ነው የምታውቀውና እግዚአብሔር አባት ሆይ እንዲሁ በተስፋ ነው የምንኖረውና እግዚአብሔር አባት ሆይ ሳምንታችንንም ደግሞ አንተ እግዚአብሔር አባት ሆይ በአንተ ያማረ እንዲሆን በአንተ ጥበቃ ውስጥ እንዲሆን ለአንተ አደራ አሳልፈን ሰጠን። እናመሰግንሃለን። ስለ ሁሉ ነገር እናመሰግንሃለን። በቸልተኝነት በመኖር ከሞት በኋላ ምን እንደሚጠብቀን እግዚአብሔር አባት ሆይ ዛሬ ላይ ሆነን ባለመረዳት ውስጥ እግዚአብሔር አባት ሆይ እንዲሁ በቸልተኝነት መኖር አለና እግዚአብሔር አባት ሆይ እባክህን ግንዛቤ እንዲኖረን ማስተዋል ጥበብን ስጠን። እግዚአብሔር አባት ሆይ ቢበዛ እዚች ምድር ላይ 60-70 መቶ ብንቆይ ነው። ከዛ በኋላ ግን እግዚአብሔር አባት ሆይ ከሞት በኋላ ግን እግዚአብሔር አባት ሆይ ዛሬ የዘራናት ነገ የምናጭዳት ናትና እግዚአብሔር አባት ሆይ ዛሬ መልካም ዘርን እንድንዘራ ነገ ላይ ደግሞ መልካም ነገር እንድናጭድ እግዚአብሔር አባት ሆይ ማስተዋል ጥበብን እንድትሰጠን እንለምናሃለን። እግዚአብሔር አባት ሆይ ዛሬ እንደ ቸልተኝነት የምናልፋት እንደ ቀልድ የምናያት ነገ ላይ ግን ዋጋ የምታስከፍለንን እግዚአብሔር አባት ሆይ ዛሬ የምንሰራትን ነገር ጥንቃቄ እንድንሰራ እግዚአብሔር አባት ሆይ ዋጋ እንደሚያስከፍል የዛሬ እንቅስቃሴያችን የዛሬ ስራችን ዋጋ እንደሚያስከፍል ተረድተን እግዚአብሔር አባት ሆይ በጎ ነገር እንድንሰራ እግዚአብሔር አባት ሆይ ጨለማ የሆነ ጨለምተኝነትን ደግሞ ከራሳችን እንድናስወግድ ዕለት ወደ አንተ መቅረብ የምንችልበትን ጸጋ እንድትሰጠን እንለምናሃለን። እናመሰግንሃለን። እህት ወንድሞቻችንን ባሉበት ሁሉ አስብ። ሀገራችን ሰላም ይሁን። በመካከላችን ያለው ክፍተት እግዚአብሔር አባት ሆይ ጸብ፣ መጠላላትን እግዚአብሔር አባት ሆይ ከክፉ ከሰይጣን ነውና እግዚአብሔር አባት ሆይ እርስ በርሳችንን የምንዋደድበትን ጸጋ እንድትሰጠን እግዚአብሔር አባት ሆይ ራሳችንን የምንገዛበትን ማስተዋል ጥበብ እንድትሰጠን እንለምናሃለን። ቀሪ ጊዜያችንን ሁሉ ለአንተ አደራ አሳልፈን ሁሉ በአንተ መልካም ነውና እግዚአብሔር አባት ሆይ እናመሰግንሃለን። ከመንግሥትህ እንዳንጎድል እርዳን። በልጅህ በኢየሱስ ክርስቶስ ደምና ሥልጣን ጠብቀን። እናመሰግናለን። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፍቃድህ በሰማይ እንደሆነች
እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለም አሜን። ወዳችኋለሁ። እግዚአብሔር በነገር ሁሉ ከእናንተ ጋር ይሁን። ቻው። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። የጌታዬ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ ነው። ስተት ይዞት ወደቀ ወደ ጥፋት ወደ ጥፋት። ማንም እንዳይድን ይህ ቢረዳ ሊከፍለው መጣ ለኃጢአት ዕዳ ወይ ለኔ ዕዳ። የኃጢአት ደሞዝ ነውና ሞት፣ ሞቴን ሞተልኝ ሰጠኝ ሕይወት ሰጠኝ ሕይወት። ኃጢአት ተሻረ ከእኔ ላይ በፈሰሰልኝ ጎልጎታ ላይ ቀራንዮ ላይ። በገዛ ደሙ ወርቃ ወረደ የጠፋሁትን ስለወደደ። ኃጥእ ተብዬ ስም ለወጠልኝ በደሙ አንጽቶ ጻድቅ አስባለኝ። ከደጉ አባቴ አሁን ተረኩ በቅዱስ ደሙ ስለታጠብኩ። ሌላ አማላጅ ሳያስፈልግ በቀኙ ሆንኩኝ ደሙ አቀረበኝ። የኢየሱስ ደም ዛሬም ትኩስ ነው፣ ዛሬም ትኩስ ነው፣ አማላጅ